በሶስት ዓመታት ይጠናቀቃል ተብሎ የነበረው የጣር ማበር መለያ፣ ሰፌድ ሜዳና ሞላሌ ወገሬ የአስፋልት መንገድ 6 ዓመት ሊሞላው ተቃርቧል። የመንገድ ግንባታው አፈጻጸሙ ከ21 በመቶ ያልዘለለ ሲሆን አሁን ላይ ከፍተኛ የመልካም አስተዳደር ጥያቄ የሚነሳበት ሆኗል። የፌዴራል መንገዶች አስተዳደር በበኩሉ ጊዜያዊና ዘላቂ መፍትሄ ለመስጠት ተግባራዊ እንቅስቃሴ መጀመሩን አስታውቋል። ደጀኔ በቀለ። በሰሜን ሸዋ ዞን ከጣር ማበር መለያ ሰፌድ ሜዳና ሞላሌ ወገሬ የሚደርሰው አስፋልት መንገድ የ118 ኪሎ ሜትር የሚረዝም ነው። ታህሳስ 25 ቀን 2011 ዓመተ ምህረት አስቸጋሪውንና የዘመናት የህዝብ ጥያቄ የነበረበትን የመንገድ ግንባታ መጀመር ለህዝቡ ያበሰሩት የወቅቱ የትራንስፖርት ሚኒስትር ዳግማዊት ሞገስ ነበሩ። የኮንክሪት አስፋልት ግንባታው ከ1.9 ቢሊዮን ብር በላይ ወጪ እንደሚደረግበት በወቅቱ የተነገረ ሲሆን በሶስት ዓመታት ይጠናቀቃልም ተብሎ ነበር። ይህንን መንገድ ለመገንባት ስምምነት የፈጸመው ደግሞ የመከላከያ ኮንስትራክሽን ኢንተርፕራይዝ ነው። የመንገዱ ግንባታ ከተጀመረ 6ኛ ዓመቱ ሊደፍን ተቃርቧል። የግንባታ አፈጻጸሙ ግን ከ21 በመቶ አልዘለለም። የመንዝ ማማ ወረዳ አስተዳዳሪው መርሻ ኃይሉና የመንዝ ጌራ ወረዳ አስተዳዳሪው ጣልባቸው በቀለ ላሚኮ በሰጡት ሀሳብም ለግንባታ በሚል የተቆፈረው መንገድ ለብልሽት ተዳርጎ አሁን ላይ የመልካም አስተዳደር ችግር ሆኗል። በዚህ አካባቢ አምቡላንስ አይንቀሳቀስም፣ የህዝብ መኪናዎችም ተሽከርካሪዎችም አይንቀሳቀሱም። ከሞላሌ ደብረ ብርሃን 4 ሰዓት ይገባ የነበረ አሁን 12 ሰዓት ነው የሚገባው። መንገዱ በመበላሸቱ ምክንያት እነኚህ ሁሉ ጫናዎች ስፔን ፓርት ስለሚሰብርባቸው ዋጋውን ከገልጋው ላይ ባለሀብቶችም እየጨመሩ ዝቅተኛውን የህብረተሰብ ክፍል በጣም ከፍተኛ ጉዳት ላይ ጥሎታል። ጥገና ተደርጎልን ቢያንስ ተማልሜዳን ደብረ ብርሃን አዲስ አበባ እንደ ልባችን ሄደን የምንመጣበት ሁኔታ ይፈጠርልን፣ ወደ ነበረበት መንገድ ቢመለስልን የሚል ከፍተኛ የሆነ የህብረተሰብ ሮሮ ነው ያለው። እኛም እንዳመራር ቀና ብለን መናገር የማንችልበት፣ ደፍረን የማንናገርበት፣ ህዝብን ለማገልገል የማንችልበት ደረጃ ላይ ነው ያለ ነው። ይህ ፕሮጀክት በካሳ አከፋፈል ዙሪያም ከፍተኛ ጥያቄ የሚነሳበት ነው። የሰሜን ሸዋ ዞን ምክትል አስተዳዳሪ ተክለየስ በለጠ በሰጡን ሀሳብም በየጊዜው የሚፈጠር የሰላም መደፍረስ እንደ አንድ ምክንያት ቢጠቀስም የተቋራጩ የመፈጸም አቅም ውስንነት፣ ብልሹ አሰራርና የአመራር ብልሽት የችግሩ ሰንኮፎች ናቸው። ዋናው ችግር ግን የኮንትራክተሩ የመፈጸም ችግር ነው። ፕሮጀክቱን የያዘው የመከላከያ ኮንስትራክሽን ኢንተርፕራይዝ ነው። ይሄ ኢንተርፕራይዝ ተደጋጋሚ ግምገማ፣ ተደጋጋሚ ውይይት መስክ ላይ ጭምር እየተገኘን ለመገምገም ጥረት ተደርጓል። ግን የተቋራጩ ይሄን ስራ ለመስራት አቅምም የለውም፣ ኮሚትመንትም የለውም። በአመዛኙ የሊደርስ ችግርም ያለበት ተቋራጭ ነው። ስለዚህ ከፌዴራል መንገዶች ባለስልጣን ጋር የተነጋገር ነው። ምንድን ነው አንደኛ ይሄ መንገድ የተራራማ አካባቢ ስለሆነ አቅም የሌለው ስለሆነ ሌላ ተቋራጭ የመቀየር አንድ የተወሰነውን ፕሮጀክት የሚቀጥል ከሆነ ደግሞ እንዲቀጥል ለማድረግ መግባባት ላይ ደርሰናል። በተቻለ መጠን በዚህ አመት ሁለቱም እርምጃዎች መወሰድ አለባቸው የሚል መግባባት ነው ያለን። ከፌዴራል መንገዶች ባለስልጣን በኩል የተፈጠረው ችግር እልባት እንዲያገኝ ህዝቡም ይሁን የወረዳው አስተዳደር ተደጋጋሚ ጥያቄዎችን አቅርቧል። የመፍትሄ አማራጮችና የማስተካከያ እርምጃዎችን ለመውሰድ ጥረት ቢደረግም ተጨባጭ ለውጥ ሊመጣ አልቻለም። በዚህ መነሻነትም ህዝቡ በግንባታ ተቋራጩ ላይ እምነት አጥቷል ብለዋል የየወረዳዎቹ አስተዳዳሪዎች። 2015 ላይ አመራር ቀይረው ሪፎርም አደረግን ብለው ትንሽ እንቅስቃሴዎች ነበሩ። እሱም ያው አልቀጠለም። የተቋራጭ ሊሰራው እንደማይችል በሚገርም ሁኔታ ተቋራጩ የድርጅቱን ሀብት ሁሉ ነው። አሁን ሬንጅ 100% ገብቷል። ለ118 ኪሎ ሜትር የሚበቃ ሬንጅ እየባከነ መኪናዎች የትም ነው ያሉት፣ ንብረት እየባከነ ነው። እኛም ለጸጥታ ስራ መንገዱ ችግር ፈጥሮብናል በሚል ደብዳቤም ጭምር ጽፏል። መከላከያ ኮንስትራክሽን ግን ይሰራዋል የሚል በአመራርም ደረጃ እምነቱ የለንም። ህዝቡም ዘንድ ከፍተኛ የሆነ ቅሬታና ተቀባይነት ችግር ገጥሞታልና ለተሻለ ኮንስትራክሽን ቢሰጥልን የሚል ሀሳብ ነው ያለን። ይህን ያልንበት መሰረታዊ ጉዳይ ጸጥታ ችግር ከመፈጠሩ በፊት በተደጋጋሚ እያቋረጠ በተመሳሳይም የተለያዩ ንብረቶች የመዘረፍ ንብረት መባከን ስራው እንዳይሰራ የተለያዩ መሰናክሎችን መፍጠር የሚታይበት ስለሆነ እኛ በኩል መከላከያ ኮንስትራክሽን ይሰራዋል የሚል እምነቱም ተስፋውም የለንም። ህብረተሰቡም በዚህ ልክ አማሩ ያለ ሁኔታ ነው ያለው። ይህንን እውነታ በኢትዮጵያ መንገዶች አስተዳደር የደብረ ብርሃንና አካባቢው ፕሮጀክት ማናጅመንት ጽህፈት ቤት ኃላፊው ኢንጂነር ንጋቱ ውድነህም ያረጋግጣሉ። መከላከያ ኮንስትራክሽን ኢንተርፕራይዝ በተደጋጋሚ ጥያቄ የቀረበበት ቢሆንም አሳማኝ ስራ ማከናወን አልቻለም ባይ ናቸው። ይህም መንገድ በመከላከያ ቢሰራ የተሻለ እንትን ይሆናል ተብሎ ታስቦ ነበረ። ግን የታሰበው እሳቤ በአጋጣሚ ውጤታማ አልሆነም። ፕሮጀክቱ በሚያሳዝን ሁኔታ እውነት ለመናገር ህብረተሰቡን በጣም ከፍተኛ ይቅርታ በኢትዮጵያ መንገዶች አስተዳደር ስም በራሴም ከፍተኛ ይቅርታ እንጠይቃለን።
ለተፈጠረባቸው የመንገድ ብልሽትና መንገዱ ያው ወላዶች የሚሄዱበት አምቡላንስ የሚሄድበት መንገዶች እንደመሆናቸው መጠን ከበፊት ከነበረው መንገዱ ተበላሽቶ ብዙ ችግሮች የተፈጠሩበት በህብረተሰቡ ላይ የተፈጠሩት ችግሮች በጣም ያሳዝኑናል። ግን በአጭር ጊዜ ውስጥ ጥገና ስራውን እንደምንቀጥልና ወደ ነበረበት እንደምንመለስ ቢያንስ እንዲገነዘቡልን በዚህ አጋጣሚ መልእክቴ ማስተላለፍ እፈልጋለሁ። አሁን ህዝቡ የአስፓልት መንገዱን መጠናቀቅ ሳይሆን የተበላሸው መንገድ ተጠግኖ አገልግሎት እንዲያገኝ ነው እየጠየቀ ያለው። ይህንን ለማድረግም እየተሰራ መሆኑን ኢንጂነር ንጋቱ ነግረውናል። አሁን ግን ለአንዴና ለመጨረሻ ጊዜ ቢያንስ መንገዱን እንትን ለማድረግ ኢትዮጵያ መንገዶች አስተዳደርም ያው ፕሮጀክቱን ሁለት ቦታ ከፍሎ ጨረታ ወጥቶ ለማሰራትም በእቅድ ላይ ይዞታል። እንደገና ደግሞ ጥገናውን በተመለከተ አሁን ተንቀሳቅሰን ችግር ያለባቸውን ቦታዎች በሙሉ ለይተን በቅርብ ያለ ኮንትራክተር እንዲሰራው ከመሀል ሜዳ ጦር መሳያ ያለው ፕሮጀክት ላይ የሚሰራው ኮንትራክተር ዘንጎሚ እንዲሰራው ፕሮፖዛል አቅርበን ፕሮፖዛሉ እየታየ ነው። አዋጭ ሆኖ ሲገኝ የኢትዮጵያ መንገዶች አስተዳደር ይህንን ጥገና በአስቸኳይ በሁለትና በሶስት ሳምንት ጊዜ ውስጥ ጥገናው ይጀመርና ቢያንስ የህብረተሰቡ ምሬት እናስተካክላለን ብለን እናስባለን። የኢትዮጵያ መንገዶች አስተዳደር በፌዴራል መንግስት የተያዙ ፕሮጀክቶች በተቻለ መንገድ በፍጥነት እንዲጠናቀቁ ክትትል ያደርጋል ብለዋል። አሚኮም ይህንን በተመለከተ ተከታታይ ዘገባዎችን በመስራት ለህዝቡ የሚያሳውቅ ይሆናል።